سلام سلام تماريوش اندامنا الله چوه ناثنا ايرنين زاري grade 10 physics chapter 3 يما جرشو چون تياكيوش ويم دمو end of unit questions and problems text book اچولاي هاتسطو تياكيوش بمنسات revise لما درقن موكرالن اني هلوم تياكيوش يمتوت كا text book اچوناو يما جمريو منيلال calculate the magnitude of the force F and weight of the object لال ازيقا مسلو لا يتسطن and object هال ايهي object static equilibrium line ነው ታብለናል ታስታውሱ ከነበረ ቻፕተራችን ርዕሱ elasticity and static equilibrium of rigid body ነበር ለማስታወስ ያክል elasticity ማለት አንድን object force exert አድርገንበት ስንለቀው ወደ normal shape ከተመለሰ elastic behavior አሳየ ነው የምንለው ብለናል and static equilibrium line and object የማይንቀሳቀስ ከሆነ ወይም ደግሞ አክት የሚያደርጉበት ፎርሶች የማይንቀሳቀሱት ወይም ደግሞ ስታቲክ የሆነ ስቴት ላይ የሚያደርጉት ከሆነ ምን ብለናል ስታቲክ ኢኩሊብሪየም ላይ ነው ብለናል አሁን ይሄ ኦብጀክት ወደ ስር ዌይት አለው በሁለት ቴንሽኖች ተወጥሯል እዚህ ጋር በዚህኛው ፎርስ እዚህ ጋር ደግሞ በሌላኛው ፎርስ ምን ተደርጓል ተወጥሯል የነዚህ የላይኞቹ ፎርሶች ምን እንደሆነ አደረኩት ስታቲክ ኢኩሊብሪየም ላይ እንዲሆን ወይም ደግሞ ይሄ ዌይት እንደንቀሳቀስ አደረጉት ስለዚህ አሁን ምንድነው የሚለን እቺን ፎርስና እቺኛውን ዌት ፈልጉ ነው የሚለን እንደዛ አይነት ኢኩሊብሪየም ላይ ጥያቄዎች ሲሰጡን ምን ሰራባቸው ምን አሉ ብለን ነበር ፕሮሲጀሮች አሉ ብለን ነበር እነዛን ፕሮሲጀሮች ለማስተዋወስ ያክል መጀመሪያ ምንድን ነበር ያልነው ፍሪ ቦዲ ዲያግራም እንሰራለን አለን ቀጣይስ ሪዞልቭ እናደርጋለን ቀጣይስ ኢኩዌሽን ኦፍ ፎርስን እናስቀምጣለን አለን ለኢኩሊብሪየሙ ቀጣይ ምን አለን equation of torque እናስቀምጣለን አለን ከዛስ solve እናደርጋለን አለን ስለዚህ ሁሉ ጊዜም የኢኩሊብሪየም ጥያቄ ሲሰጠን ምን ሰራው እኚህን አምስት ፕሮሲጀሮች ተከትለን ነው መጀመሪያ ፍሪ ቦዲ ዲያግራም ከዛ ሪዞልቭ እናረጋዋለን ከዛ የፎርስ እና የቶርክ ኢኩዌሽኖችን እንጽፋለን ከነሱ ላይ በመነሳት solve እናደርጋለን ስለዚህ አሁን ምን እናደርገው እነሱን ነው መጀመሪያ ፍሪ ቦዲ ዲያግራም እንስራለት ለዚህ ለፒክቸራችን እሺ ወደ ስር ምን አለው ዌይት አለው ስለዚህ ወደ ስር ዌይት ወደዚህ ደግሞ ምን አለው እቺኛ F1 ተብራ የተሰጠችን 20 ኒውተን አለች ወደዚህስ ወደ ግራ በኩል F አለ ፍሪ ቦዲ ዲያግራሙ ይሄንን ይመስላል ይሄ Y አክሲስ ይሄ ደግሞ X አክሲስ ቢሆን 20 ኒውተን ከ X አክሲስ ጋር ያላት ቴታ ወይም ደግሞ አንግል ስንት ነች 30 ነች Fs F ደግሞ ስንት ነው 60 ነው የሚኖረው ስለዚህ ፍሪ ቦዲ ዲያግራማችን እኚህን ፎርሶች በx እና በy ኮርዲኔት መጻፍ ነው እሱን አደረግን ቀጣይ ምንድን ነበር ያልነው ሪሶልቭ ማድረግ አለብን ያልነው አሁን እዚህ ጋር f1 እና f ሁለቱም ቲልት ሆነዋል ስለዚህ ወደ x እና ወደ y ኮምፖነንታቸው መመለስ አለብን ስለዚህ መጀመሪያ ከf1 ልጀምር እዚህ ጋር 20 ኒውተን ከተሰጠን የሱን ሳይንቴ ታላውጣ እስቲ እዚህ ጋር ትሪያንግሉን ለመስራት እንዲ ነው ይሄ fአችን ነው 20 ኒውተን እዚች ጋር ቴታችን አለች ይሄ ምኑ ነው የቴታው ኦፖዚት ይሄኛውስ አድጀሰንት ስለዚህ አድጀሰንቱ ምንድነው የx ቫልዩ ነው ኦፖዚት ደግሞ የምንድነው የy ቫልዩ ነው ማለት ነው ስለዚህ እስኪ ለመስራትን ሞከር መጀመሪያ ሳይን ቴታ የዚ ምንድነው ኦፖዚት ኦፖዚት ምንድነው f1 y የy ኮምፖነንቱ ማለት ነው ሲካፈል ለማ ለ f1 ወይም ደግሞ 20 ኒውተን ስለዚህ ምን እናገኛለን f1 y is equals to ምንና ምን f1 sin ምን ቴታ ይሆናል ስለዚህ ይሄንን በቁጥር ማስቀመጥ እንችላለን ምክንያቱም ምን አለን f1 አለን 20 ኒውተን sin ቴታ ማለን sin 30 ዲግሪ ስለዚህ እሱን እንተካስኪ 20 ኒውተን times what sin of 30 ዲግሪ ይሄንን ስንሰራው ስንት ይመጣል 10 ኒውተን ይመጣል ስለዚህ f1 አይችን ስንት ነው 10 ኒውተን እስኪ ደግሞ cos θን እንፈልግ cos θ እንዴት ነው የሚሆነው cos θ = adjacent adjacent ምንድነው f1 x over hypotenuse f1 ለ f1 x እናሰላ f1 x = f1 cos θ ስለዚህ በቁጥር ማግኘት እንችላለን f1 ስንት ነው 20 ኒውተን times cos θችንስ cosine of ስንት 30 ዲግሪ ይሆናል ይሄንን ካልኩሌተራችን ውስጥ አስገብተን በመናሰላ ጊዜ ስንት እናገኛለን 17.3 ኒውተን እናገኛለን ስለዚህ የx ሁንም የy ሁንም ዋጋ አገኘን ማለት ነው ለ f1
አሁን ደግሞ በዚህ በ60 ዲግሪ ቲልት የተደረገው ይሄንን ፎርሱን ደግሞ እንፈልግ እስኪ ወደ ግራ ያለውን ማለት ነው እሱን ደግሞ እንዴት ይሆናል 60 ዲግሪ እዚህ ጋር አለው ይሄ f ነው ይሄ ኦፖዚቱ ነው ለቴታችን ይሄ ደግሞ ምንድነው አድጀሰንቱ ነው አድጀሰንቱ ምንድነው የx ቫልዩ ነው ኦፖዚት ደግሞ ምን የy ቫልዩ ነው ስለዚህ እንደቀደሙ sin ቴታ is equal to የቴታችን ኦፖዚት ማን ነው fy እዚህ ፊት ለፊቱ ያለው ማለት ነው over hypotenuseችንስ f ራሱ ስለዚህ ምን ይሆናል fy is equal to f sin ቴታ ይሰጠናል ይሄንን በቁጥር ማግኘት አንችልም ምክንያቱም ለምንድነው f ስላልተሰጠን ማለት ነው f ራሱ የሚፈለገው አንዱ ኮምፖነንት ስለሆነ ምን እናላለን fy is equal to f sin of 60 degree fx እንደሞ ለማስላት ኮሳይንን እንጠቀም cos 60 degree ወይም ደግሞ ቴታ ምንድነች adjacent adjacentታችን ምንድነው fx over hypotenuse which is f ስለዚህ fx is equal to f cos 60 degree ስለዚህ f cos 60 degree አሁን ሪዞልቭ መደረግ የነበረበትን ሁለቱንም ፎርሶች በx እና በy ኮምፖነንት ሪዞልቭ አደረግን ስለዚህ ሁለተኛውን ስቴፕ ጨረስን ማለት ነው ስለዚህ አሁን ሶስተኛው ስቴፕ ላይ ምንድነው ብለናል ከሪዞልቭ በኋላ ያለው summation of force equationን ለኢኩሊብራሙ እንጽፋለን ብለን ነበር ስለዚህ የማይንቀሳቀስ ከሆነ summation of fy is equal to 0 and summation of f of x is equal to how much 0 ብለን እንነሳለን ስለዚህ መጀመሪያ እስቲ በx በኩል እንስራ በx በኩል ማንና ማን ያለው የf1 x ኮምፖነንት እና የf x ኮምፖነንት ምክንያቱም weight ምንድነው y ኮምፖነንት ብቻ ነው ያለው በy axis ብቻ ፕሮጀክት ስለተደረገ ማለት ነው ስለዚህ በx በኩል ያሉትን ኮምፖነንቶች እስቲ ለመደመር እንሞክር ወደ ቀኝ ምን አለን f1x ወደ ግራስ ማይነስ አቅጣጫው ስለተቀየረ ማለት ነው በተቃራኒ አቅጣጫ ስለሆነ ማይነስ እናደርጋለን ወደ ግራ ያለውን is equal to how much 0 ሌላ ምንም የx ኮምፖነንት የለንም የf1 እና የf ብቻ ነው x ኮምፖነንቶች ስለዚህ ለነሱና ስላስቲ f1x is equal to how much f x ይሆናል f1x በቁጥር ተሰጥቷል እዚህ ጋር ያሰላ ነው ማለት ነው ቀደም ስንት ነው እሱ 17.3 ምን ኒውተን equal to fx ይሄንን ለfx አገኘን fx ግን ምንድነው f cosine of 60 degree ነው ስለዚህ f cosine of 60 degree is equal to how much 17.3 ኒውተን ይሆናል ስለዚህ f is equal to how much 17.3 over man cosine of 60 ዲግሪ ሆናል ይሄንን በመናሰላ ጊዜ ስንት እናገኛለን 34.4 ኒውተን እናገኛለን ስለዚህ የመጀመሪያው ጥያቄያችን f እንፈልጉ ነበር f ስንት አገኘን 34.4 ኒውተን አገኘን ሌላው የወይት ጥያቄ እየተጠየቀነው እስኪ ደግሞ ለሁለተኛው ለfx ሰራን አሁን ለfy ደግሞ እንስራ በfy በኩል ስንት ፎርሶች አሉን የf1 ወደ ላይ የሚሄደው y ኮምፖነንቱ አለ የfም በግራ በኩል ያለው y ኮምፖነንት አለው እንዲሁም ወደ ስር ደግሞ ምን አለ w ወይም ደግሞ weight አለን ስለዚህ 3 ይኖርናል ስለዚህ ወደ ላይ ያለውን ፖዚቲቭ አድርገን ስንነሳ እንዴት ይሆናል f1y ወደ ላይ ያለው plus fy በግራ በኩል ያለው minus ወደ ስር ስለሆነ weightu is equal to 0 ይሆናል equilibrium ስለሆነ ስለዚህ f1y plus fy is equal to how much weight ሰጠናል ስለዚህ እኚህን በቁጥር ማግኘት ከቻለን weight አገኘን ማለት ነው ስለዚህ f1y ስንት ነው እዚህ ጋር የሰራነው 10 newton plus fy is f sin 60 f እንደማ ሆነ አግኝተናታል እዚች ጋር 34.4 ስለዚህ 34.4 times cosine of sin 60 degrees equal to weight ይሆናል ስለዚህ መጀመሪያ 34.4 ሲባዛ በcos 60 ስንት እንደሆነ በካልኩሌተራችሁ ታስገቡና ሲባዛ ለ34.4 ታደርጋላችሁ እሱ ስንት ይሰጣችኋል 10 newton plus 29.7 newton ይሰጣችኋል equal to weight 10 ሲደመር 29.7 39.7 ኒውተን ምን ይሆናል weightአችን ይሆናል ስለዚህ በእነዚህ በሄድናቸው ፕሮሲጀሮች ፍሪ ቦዲ ዲያግራም ሪዞልቭ ማድረግ and summation of f of x እና summation of f of y ብለን equation በመፍጠራችን ብቻ f እና y2ን አገኘን ማለት ነው ስለዚህ የተጠየቅናቸውን ለመመለስ ይችላል ማለት ነው ሁለተኛው ጥያቄ ደግሞ የሚለን find the tension in the two cords shown in the figure እዚህ ምስሉ ላይ ተሰጠነን ቴንሽኑን ፈልጉ ነው የሚለን እንደምትመለከቱት ወደ ስር ማሱ ይዞታል
ማስሁን ኢኩሊብሪየም ላይ እንዲሆን ወይም ደግሞ እንዳይንቀሳቀስ ለማድረግ አንደኛው ቴንሽን ወይም ደግሞ አንደኛው ኬብል ወደዚህ ይዞታል አንደኛውስ ወደ ቲል በቴታ ቲልት ተደርጎ ምን ይዞታል ወደ ግራ ይዞታል ይሄ አሁን ኢኩሊብሪየም ላይ ነው ተብለናል ስለዚህ ኢኩሊብሪየም ላይ ከሆነ ሁለቱን ቴንሽኖች ፈልጉ ይለናል ስለዚህ እቺን ቲዋን እንበላት እቺን ደግሞ ስንትን በላት ቲቱን በላት ወደ ስር ማሳለን ሌላ የተሰጠን ነገር ምንድነው አሲዩም ዛት ዘ አንግል ኢዝ 33 ዲግሪ የዚህ አንግሏ ስንት ነች 33 ዲግሪ ይለናል ኤንድ ማስ ኢዝ 190 ኪሎ ግራም 190 ኪሎ ግራም ይለናል ስለዚህ እንደ ቀደሙ አሁንም ፍሪ ቦዲ ዲያግራም በመስራት እንጀምር እሺ መጀመሪያ ፍሪ ቦዲ ዲያግራም እንዴት ነው ፍሪ ቦዲ ዲያግራማችን የሚመጣው መጀመሪያ x እና y አክሲስ እንስራ y x ከዛ እቺኛው እንደዚህ ሆናለች በስንት በ33 ዲግሪ ምናችን t 2 አችን t 1 አችን እስ t 1 አችን በ x አክሲስ ብቻ ነው የተራመደው which is t 1 ዌታችን ደግሞ ወደ ስር ያለው ማሳችን ደግሞ ምንድነው 190 ኪሎ ግራም ታይምስ ግራቪቲ የሆነ ፎርስ ወደ ስር በ y አክሲስ ብቻ ይወስደዋል ማለት ነው ስለዚህ ፎሪ ቦዲ ዲያግራማችንን ሰራን ማለት ነው ሁለተኛው ምንድነው ሪዞልቭ ማድረግ ነው እዚህ ጋር ሪዞልቭ የሚደረገው ስንት ፎርስ ነው እቺ t2 ብቻ ነች ምክንያቱም ቲልት የተደረገችው t2 ብቻ ነች t1 በx በኩል ብቻ ነው ዌይቱ ደግሞ ምንድ ብቻ ነው ዌይት ብቻ ነው ወደ ስር አሎንግ y አክሲስ ብቻ ነው የx አክሲስ የለውም t1 ደግሞ የy አክሲስ የላትም x ላይ ብቻ ነው የምትሄደው ስለዚህ ያለን t2x እና t2y ብቻ ነው ማለት ነው ስለዚህ t2x እና t2y ለመስራት እንደ ቀደሙ ትሪያንግል እዚህ ጋር ፎርሙላ አድርግ 33 ዲግሪ አለን እቺ t2አችን ነች ይሄ ለቴታችን ኦፖዚት ነው ይሄ ደግሞ ለቴታችን ምንድነው አድጀሰንት ነው አድጀሰንታችን x ነው ኦፖዚታችን ደግሞ ምንድነው y ነው ስለዚህ sin ቴታ is equal to ኦፖዚታችን t2y over ሃይፖተነሳችን t2 ስለዚህ t2y is equal to t2 sin theta ይሆናል ስለዚህ እዚህ ጋር እንጻፋት t2y is equal to t2 sin of sin 33 ዲግሪ cos thetaንስ ምን እንጠቀም cos theta is equal to adjacentታችን t2x over hypotenuseታችን t2 ስለዚህ t2 cos theta is equal to t2x ይሆናል ስለዚህ ቺቶናለች t2x is equal to t2 cos of sin 33 ዲግሪ ይሆናል ስለዚህ አሁን t2y-ንም t2x-ንም አግኝተናል አሁን ምንድነው የሚቀረን ወደ ሶስተኛው ስንሻገር summation of f of x along x direction 0 ይሆናል ብለን መነሳት ነው ስለዚህ summation of f of x is equal to 0 ኢኩሊብሪየም ላይ ስለሆነ ማለት ነው ወደ ቀኝ ምን ይሄዳል እቺ t1 ትሄዳለች ወደ ግራስ t1 - t2x x component 2 is equal to 0 ይሄ አንደኛው ኢኩዌሽናችን ይሆናል አሁን t1ም የለንም t2x-ም የለንም ስለዚህ ምን እናረጋለን ወደ ሁለተኛው ፎርሙላችን እንሄዳለን summation of f of y is equal to 0 ወደ ስር ምን አክት ያደርጋል ዌይቱ ያደርጋል ወደ ላይስ t2y ስለዚህ ወደ ላይ t2y minus ወደ ስር 190 ሲባዛ 9.8 which is gravity is equal to 0 እንላለን ስለዚህ t2y is equal to 190 ሲባዛ 9.8 እሺ 190 ሲባዛ በ9.8 t2y ማለት ግን ምንድነው እዚህ ጋር ያገኘነው t2 sin ስንት ዲግሪ 33 ስለዚህ t2 ስንት ይሆናል t2 is equal to 190 ሲባዛ በ9.8 ሲካፈል ለስንት sin 33 ዲግሪ ይሆናል ይሄንን 190 ሲባዛ በ9.8 ሲካፈል ለsin 33 ስታደርጉ ካልኩሌተራችሁ ውስጥ ካልኩሌተሩ ስንት ይሰጠናል 3418.8 ኒውተን ይሰጠናል ስለዚህ t2ን አገኘነው ማለት ነው t2 is equal to 3418.8 ኒውተን ማለት ነው ወደ f(x)ችን እንመለስ ደግሞ f(x) summation of f(x) is equal to 0 ስንል t1 is equal to t2x ነበር ያገኘነው አይደለም ስለዚህ t2ን አገኘነው አይደለ አሁን t1 is equal to t2 ስንት ነው 3418.8 በx ስናስለው t2 times cos of 33 ዲግሪ cos of 33 ዲግሪ ሰጠናል t1 አችን ስንት ይመጣል 3418.8 ሲባዛ cos of 33 ስታደርጉ ስንት ታገኛላችሁ 2867.2 ኒውተን ታገኛላችሁ ስለዚህ
ቲዋንንም አገኘን ቲቱንም አገኘን የተጠየቀናቸው ቲዋንና ምንድን ነበር ቲቱን ነበር ሁለቱንም ለማግኘት ችለናል የሄድነው ግን ተመሳሳይ ነገር ነው ፍሪ ቦዲ ዲያግራም ሪዞልቭ ማድረግ ከዛም ምን ማድረግ ነው ኢኩዌሽኖቹን ጽፎ አንዱን ባንዱ ተክቶ ማግኘት ይሆናል መልሳችን ማለት ነው ሶስተኛው ጥያቄያችን ደግሞ ምን ይለናል the area of cross section of a steel wire የስቲል ዋየር ያንግስ ሞዱለሱ ተሰጥቶናል ወይም ደግሞ ኢላስቲሲቲ ኮንስታንቱ ይሄ ቁጥር is 0.1 ሴንቲሜትር ስኩዌር ኤሪያችን ተሰጥቶናል 0.1 ሴንቲሜትር ስኩዌር ካልኩሌት ዘ ፎርስ ሪኳየርድ ቱ ደብል ኢትስ ሌንግዝ ይለናል አሁን ይሄ አፕላይ በሚደረግበት ጊዜ ምን ይጨምራል ቁመት ይጨምራል ቁመቱ ደብል የሚሆኑበትን ፎርስ ካልኩሌት አድርጉን የተባል ነው ስለዚህ መጀመሪያ ምን እናርክ ጊቨኖቻችንን እናውጣ ያንግስ ሞዱለስን ተሰጥቶናል 2.0 ታይምስ 10 ሬስ ቱ 11 ኒውተን ፐር ሜትር ስኩዌር ኤሪያችን ደግሞ 0.1 ሴንቲሜትር ስኩዌር ተሰጥቶናል ሌላው ምን ሊሰጠን ኢንፎርሜሽን ካልኩሌት ዘ ፎርስ ሪኳየርድ ቱ ደብል ኢትስ ሌንግዝ ነው የሚለን እስቲ እንዴት ነው እንየው አሁን የስቲሉ ዋየር ኤል ኦሪጂናል ወይም ደግሞ ኦሪጂናል ሌንግዙ ይሄ ቢሆን ደብል ለመሆን እንዴት ነው የሚደረገው የዚህን የኤል ኦሪጂናል እጥፍ መሆን አለበት አይደል ስለዚህ ምን ማድረግ አለበት ኤል ኦሪጂናል መጨመር አለበት አሁን ይሄንስ እንደምረው 2 ኤል ኦሪጂናል ይላል ወይም ደግሞ ደብል ሆነ ማለት ነው ስለዚህ እዚህ ጋር ፎርሱ አፕላይ ከተደረገ በኋላ የሚጨምረው ሌንግዝ ምን መሆን አለበት ቼንጅ ኢን ኤል ኢዝ ኢኳልስ ቱ ኤል ኦሪጂናል መሆን አለበት ኦሪጂናሉን ድጋሚ መጨመር አለበት ማለት ነው ስለዚህ ከዚህ ምን ማግኘት እንችላለን ቼንጅ ኢን ኤል ኢዝ ኢኳልስ ቱ ምን ኤል ኦሪጂናል ማለት እንችላለን እስካሁን ኢኩሊብሪየም ላይ ነበር የሰራነው አሁን ደግሞ ኢላስቲሲቲ ላይ መጥቷል ጥያቄ እሱን ደግሞ እንዴት እንደምንሰራ ለማየት እንሞክር አሁን እየተጠየቀው ምንድነው ፎርሱን እየተጠየቀው ስለዚህ ምን እናደርጋለን መጀመሪያ ፎርሙላችንን እናስቀምጣለን ስትረስ ኢዝ ኢኳልስ ቱ ያንግስ ሞዱለስ ታይምስ ምን ብለናል ስትሬን ነው ብለናል ስትረስ ማለት ምን ማለት ነው ስትረስ ኢዝ ኢኳልስ ቱ ፎርስ ኦቨር ምን ኤሪያ ስትሬንስ change in l ወይም ደግሞ የጨመረው ሌንግዝ ወይም ደግሞ የተቀነሰበት ሌንግዝ ኦቨር ምን l original የነበረው ሌንግዝ ነው የሚሆነው በስትረስ ቦታ f over n እንጠካ force over area is equals to ያንግስ ሞዱለስ ኮንስታንት ታይምስ strain change in l over ምን l original አሁን ፎርስን ብቻውን ለማስቀረት እቺን ወዴት ልሰራት ኤሪያን ወደዚህ ላምጣት f is equals to area times ያንግስ ሞዱለስ ኮንስታንት times change in l over min l original ይሆናል ነገር ግን change in l ምንድነው ተብለናል l original ነው ተብለናል ስለዚህ ምን እናገኛለን is equals to a times y times change in l ላይ ምን ልተካ l original over l original l original በ l original ይጣፋል ስለዚህ ምን ይሆናል መልሳችን area times ያንግስ ሞዱለስ ይሆናል ማለት ነው ስለዚህ አሁን ኤሪያን ሰጥቶናል ኤሪያችን ስንት ነው area is equals to 0.1 centimeter square ነገር ግን ያንግስ ሞዱለሳችን ስንት ነው በሜትር ስኩዌር ነው የተሰጠን እዚህ ጋር ስለዚህ ሴንቲሜትር ስኩዌርን ወደ ሜትር ስኩዌር መቀየር አለብን ዩኒት ኮንቨርዥን ያስፈልገናል ስለዚህ 0.1 ሴንቲሜትር ስኩዌር 1 ሴንቲሜትር ስኩዌር is equals to 10 raised to negative 4 ሜትር ስኩዌር አይደለም 10 raised to minus 2 ይሆናል በሜትር ብቻ ቢሆን ስኩዌር ሲሆን ደግሞ 10 raised to minus 4 ሜትር ስኩዌር ይሆናል ይሄ ስለዚህ ምን ይሆናል ታይም 10 raised to minus 4 ሜትር ስኩዌር ኤሪያችን በሜትር ስኩዌር ሲገለጽ ማለት ነው ስለዚህም ታካው እስቲ ፎርስ ኢዝ ኢኳልስ ቱ ኤሪያ ስንት ነው 0.1 ታይምስ 10 raised to negative 4 ሜትር ስኩዌር ታይምስ ያንግስ ሞዱለሳችን 2.0 ታይምስ 10 raised to 11 ኒውተን ፐር ሜትር ስኩዌር ስንት ይመጣል ይሄ 0.2 ታይምስ 10 raised to positive 7 ይመጣል which is equals to 2 times 10 raised to 6 ኒውተን ማለት ነው ስለዚህ ሁልጊዜ ማስተዋወስ ያለብን የስትረስንና የስትሬንን ፎርሙላ ነውና አራተኛው ጥያቄያችን ደግሞ ምን ይለናል a copper wire and a steel wire ይለናል ሁለቱ ምንድናቸው የተለያዩ ኦብጀክቶች ናቸው copper wire እና ምን wire steel wire of the same diameter diameterቸው the same ነው ይለናል d1 is equals to d2 which is radiusቸው the same ነው ማለት ነው and lengths are connected end to end and force is applied ይላል አሁን ሁለቱም እንዲናቸው ብንል force apply ተደርጎባቸዋል which stretches their combined lengths by 1 cm ይላል አሁን እዚህ ጋር ይሄ በዚህ force ምክንያት ተለጥጧል ይለናል ይሄም በዚህ force ምክንያት ምን ሆነል ተለጥጧል እቺ
changing L1 تهون إيش دمو من changing L2 تهون changing L1 plus changing L2 يهولتو يهتلتتو بد ويم دمو كومتا چوش امربت لينجز combined سيهون ويم دمو سي دمر سنتيهون اللالن 1 سنتيمتر يهون اللالن which stretches their combined lengths by 1 سنتيمتر the two wires will have no ميلان اهون هولتو ويروش من اينت استرسنا من اينت استرين اللاتشو نو ميلان مجمرا من اللان different stresses and strains مجمرا استي استرسوننا استرينون لما سرات الموكر اهون copper wire نو steel wire نو سلزي يانجس مودلساتشو y1 نو y2 من ادلم يكوال ادلم مكنياتو لمن دنو هولتو يتلايو ماتيريالوش سلهونو عند اينت يونو ماتيريالوش بيشاناتشو عند اينت يانجس مودلس مينوراتشو سلزي مجمرا من السرا استرس ولا سرا استرس از ايكوال تو مندنو اف اوفر اريا اهون ابلاي تدرغباچو فورس ذا سيم نو اريا تشوم ذا سيم نو سلازي من يهونال استرس 1 از ايكوال تو فورس 1 اوفر اريا 1 استرس 2 از ايكوال تو فورس 2 اوفر من اريا 2 فورسوم ذا سيم نو اريام ذا سيم نو فورسوم ذا سيم نو اريام ذا سيم نو كنزي غا ايهنا ايهي ذا سيم نو من معنات نو استرس 1 ان استرس 2 ايكوال نو معنات نو سلازي استرس 1 ايكوال تو استرس 2 استرس هاتشو ذا سيم نو لاسترين دمو ناسلا اشي استرس 1 از ايكوال تو يانجس مودولس تايمز استرين 1 يهونا لادلم ويراس استرس 2 از ايكوال تو واي 2 تايمز من استرين 2 يهونا لادلم سلازي قدم بالناو استرس 1 نا استرس 2 ايكوال ناتشو سلازي من يهونال واي 1 times strain 1 is equal to y2 times what strain 2 ይሆናል አሁን y1 እና y2 ምን አይደሉም ብለናል equal አይደሉም ወይም ደግሞ የተለያዩ ማቴሪያሎች ናቸው ብለናል ስለዚህ አሁን ይሄንን y1ን ብንሰበስብ y1 over y2 እቺን ወደዚህ ወስደት እቺን ወደዚህ ወስደት is equal to strain 2 over strain ምን 1 ይሄና ይሄ y1 እና y2 ምን አይደሉም እኩል አይደሉም ስለዚህ ምንድነው strain 1 እና strain 2 ምን አይደሉም እኩል አይደሉም ስለዚህ strain 1 is different from strain 2 ወይም ደግሞ equal አይሆንም ስለዚህ እሱን ምርጫ ያያዘውን እናጠቁራለን ማለት ነው የመጀመሪያው ምን ይለናል different stresses and strains no stressu ምንድነው the same ነው the same stress and strain አይደለም ይሄም strain ደግሞ ምንድነው ልዩነት አለው different strain ያላቸው the same strain or the same strain ደግሞ አይሆንም እዚህ ጋር different strains ስለሆኑ ማለት ነው the same stress ይሄ ሊሆን ይችላል but different strains ይሄ ትክክል ነው ማለት ነው ስለዚህ መልሳችን ምንድነው d ይሆናል ማለት ነው እሺ አምስተኛው ጥያቄያችን ደግሞ ምን ይለናል ab pivoted at one end has a force 5 newton እዚህ ጋር ምስሉ ላይ እንደምንመለከተው ወደ ላይ 5 newton acting vertically upwards ይለናል path is weight of the beam ይለናል እዚህ ጋር weightው ደግሞ 5 newton ርቆ አክት ያደርጋል እንዴት ነው 5 ኒውተናችን እዚህ ጋር ነች ወደ ላይ ነው የምትስበው weight ምን ያረጋል ወደ ስር ይስበዋል እንደዚህ አይነት ቢሞች ሲሰጡን ምን ሰራበትን አይተን ነበር አይደለ ወደ torque equation እንመጣለን ብለን ነበር እስቲ እንዴት እንደሚሆን አሁን ደግሞ እንመልከት አሁን ፈልጉ የተባልነው ምንድነው እቺ weightታችን ስንት ትሆናለች ነው የተባልነው ስለዚህ ሁሉ ጊዜ ስለ ኢኩሊብሪየም አሁን ይሄ ቢም ኢኩሊብሪየም ላይ ነው ምንም እየተንቀሳቀሰ አይደለም ስለ ኢኩሊብሪየም ስንሰራ ምን ማድረግ አለብን ብለናል ቀደም መጀመሪያ ፍሪ ቦዲ ዲያግራም እንሰራለን ብለናል ስለዚህ ፍሪ ቦዲ ዲያግራም እንሰራለን እሺ ፍሪ ቦዲ ዲያግራማችን እንደዚህ ይሆናል እንዴት ነው ወደ ስር ዌይት አለን እዚህ ጋር ከፒቮቱ እቺ ፒቮት ፖይንት ነች እቺ ፒቮት ፖይንት ነገርየው የሚተመዘዝበት ፖይንት ነው ስለዚህ ከሱ ጋር ብቻ ስለተያያዘ ማለት ነው ከተያያዘ ከሱ ጋር በሱ አክሲስ ዙሪያ ነው የሚዞረው ወደ ላይ ምን አለን 5 ኒውተን አለ ከዚህ ከፒቮቱ ሴንቲሜትር ርቆ 2 ሴንቲሜትር ርቆ ዌይቱ ደግሞ ወደ ስር 5 ሴንቲሜትር ከፒቮቱ ርቆ ተቀምጧል 5 ኒውተን ወደ ላይ አክት ያደረገበት ፎርስ ነው ስለዚህ ምን ጊዜም ፒቮቱ ወደ ላይ አፕላይ ሲደረግበት ወደ ስር ፎርስ ያደርጋል ስለዚህ እቺ ፒ አለችን ማለት ነው ስለዚህ ፍሪ ቦዲ ዲያግራማችን ይሄው ነው ሁለተኛ ላይ ምን እንደነበር እናደርጋለን ያለው ሪዞልቭ እናደርጋለን ነበር ያለው ሪዞልቭ ግን የሚሆን የለው ምክንያቱም ሁሉም በምን ዳይሬክሽን ናቸው በዋይ ዳይሬክሽን ናቸው ዌይቱም በዋይ ዳይሬክሽን ቀጥታ ነው የተሰጠን 5 ኒውተንም በዋይ ዳይሬክሽን ቀጥታ ነው የተሰጠን ስለዚህ ሪዞልቭ የሚደረግ ነገር የለንም ማለት ነው ስለዚህ ሶስተኛው ፕሮሲጀራችን ምን ይሆናል ደግሞ
summation of f of x እና summation of f of y ነው የምንለው አይደለም? በx በኩል ምንም apply ተደረገ force የለንም። ስለዚህ summation of f of y ነው ፈልግ። summation of f of y is equal to ወደ ስር ምን አለን? weight እና p ወይም ደግሞ pivot. pivot እንዴት ነው የሚያደርገው? 5 ኒውተን ወደ ላይ ሲያዝ pivot ወደ ምን ያደርጋል? ወደ ስር oppose ያደርጋል። ስለዚህ አነ ወደ ስር ያረኩት። ስለዚህ ወደ ላይ 5 ኒውተን ማይነስ ወደ ስር pivot ላይ ያለን force ማይነስ ምን weight is equal to 0 ይሆናል። ነገር ግን አሁን ፒቮቱ ላይ ያለው ፎርስ የለንም weightም የለንም ሁለት አናውን ሆነብን። ስለዚህ ሁለት አናውን ልናውቅ አንችልም። summation of f of x ደግሞ የለንም ምክንያቱም በx በኩል አክትም ያደርግ ፎርስ የለንም። ስለዚህ ምን ማድረግ ነው ያለብን? ወደ torque equation ነው መምጣት ያለብን። summation of torque is equal to 0 እንላለን። torque ምንድነው ብለን ነበር ባለፈው? ለbody perpendicularly act የሚያደርግ force ነው ብለን ነበር። perpendicularly ደግሞ act ሲያደርግ ምን ያደርጋል? ያንን beam ወይም ደግሞ ያንን material ምን ያደርጋል? ይጠመዝዟል ያሽከረክረዋል ብለን ነበር። የሚሰራበትን formula ከpivotው የራቀው radius ሲባዛ በforce ነው ብለን ነበር። እንዴት ማለት ነው? አሁን እዚህ ጋር pivot ቢኖረን እዚህ ጋር force apply ቢያደርግ force ምን ያደርጋል? በpivotው ላይ ምን ያደርጋል? ወደዚህ እንዲሳብ ያደርጋል ይሄንን material አይደለም። ስለዚህ ምን ይባላል ይሄ? እቺ ራዲየስ እቺ ፎርስ። ቶርኩ ምንድነው? ራዲየስ ታይምስ ፎርስ ብለናል ወደ ስር ስለሚጠመዘዘው ማለት ነው። ስለዚህ summation of torque አሁን weight እንዴት ነው የሚያደርገው? weight ይሄ ሲባዛ በዚህ ሌንግዝ ነው የሚሆነው። ወዴት ነው የሚወስደው? እንደዚህ ነው የሚወስደው። እንደዚህ አይደለም የሚወስደው። ስለዚህ ምንድነው? ወደዚህ clockwise direction ማለት ነው። clockwise negative አድርገን ብንነሳ እንዴት ይሆናል? clockwise negative counter clockwise ደግሞ ምን positive አድርገን እንነሳ። ስለዚህ የweight እንዴት ይሆናል? weight ወደ ስር አለን weight times ስንት diameter 3 እና 2 which is equal to 5 cm is equal to የ5 ኒውተን ደግሞ እንስራ። የ5 ኒውተን እንዴት ነው የሚሆነው? ይሄ ሲባዛ በዚህ ወዴት እንዴት ነው የሚጠመዘዘው? ወደዚህ ነው የሚጠመዘዘው። ስለዚህ ስንት ይሆናል? 5 ኒውተን times ምን 2 cm ይሆናል። ለምን እንደው እንደዚህ ያደረኩት? ይሄ ወደ ስር weight ምን ያደርጋል? clockwise ያደርጋል። ይሄ ደግሞ ወደ ላይ ምን ያደርጋል? counter clockwise ያደርጋል። clockwise-ን negative አድርገን ከተነሳን 5 newton times 2 cm የዚህ የ5 newtonው minus weight times 5 cm is equal to how much? 0 equilibrium ላይ ስለሆኑ ማለት ነው። ስለዚህ 5 newton times 2 cm is equal to weight times 5 ሴንቲሜትር ይሰጠናል። ያንን ነው እዚህ ጋር ለማስቀመጥ የሞከርኩት። ስለዚህ አሁን weightችንን መስራት እንችላለን። weight is equal to 5 newton times 2 cm over cent እቺን 5 cm እቺን ወደዚህ ሳመጣት ማለት ነው። weightችን ሲመጣል ሴንቲሜትር በሴንቲሜትር ይጠፋል፣ 5 በ5 ይጠፋል። ስለዚህ እንት ይሆናል 2 newton የቀራችን 2 newton ምን ትሆናለች? weightችን ይሆናል ማለት ነው። ስለዚህ torque ምን እንሰራው? በዚ rf ከፒቮቱ የመጣው ዲስታንስ ሲባዛ በፎርሱ ነው የሚሆነው። እሺ ተማሪዎች ስድስተኛው ጥያቄ ደግሞ ምን ይለናል? a metallic wire 4 meter in length and 1 mm in diameter is stretched by putting a mass of 4 kg. አሁን ይሄ metallic wireአችን ሌንግዙ 4 ሜትር ነው ይለናል። ስኬች ለማድረግ እንሞክር። እንደዚህ 4 ሜትር ነበር። ዲያሜትሩ ስንት ነው? እቺ ዲያሜትሩ ብትሆን ዲያሜትር ስንት አለ? 1 ሚሜ አለው። ስትረችድ ባይ ስትረችድ ሆኗል በምን? ማስ ኦፍ 4 ኪሎ ግራም። 4 ኪሎ ግራም ወደዚህ ማስ አፕላይ ተደርጎበት ምን ሆኗል? ተለጥጧል። ምን ያህል ተለጠጠ? እሱን ነው ፈልጉ የተባለው። ዲተርማይን ዘ ኢሎንጌሽን ቁመቱ የረዘመበትን መጠን ፈልጉ ነው የሚለን። ሌላ የተሰጠን ነገር ምን አለ? given that the youngest modulus of elasticity for the material of the wire is youngest modulus ይሄ ቁጥር ተሰጥቶናል። ስለዚህ givenዎቻችን ምንድናቸው? y is equal to 13.78 times 10 raised to 10 newton per meter square. ሌላ diameterአችን which equals to 1 mm. ሌላስ ሌንግዛችን ኦሪጅናል ሌንግዙ ስንት ነው? 4 ሜትር። ከዛም በኋላ የተጨመረበትን ቁመቱ የጨመረበትን መጠን ነው ፈልጉ የተባለው። ማሳችን አለን። ማስ ወደ ስር ስለሆነ ምን ይሆናል? weightን ማግኘት እንችላለን። forceን ወደ ስር የሚስብበትን force እሱ ስንት ነው? weight is equal to mass times gravity which equals to 4 times
9.81 which is equals to 39.2 እናገኛለን ፎርሳችንን ስትረስ ስትሬን ፎርሙላችንን ጽፈን መፈለግ ነው ማለት ነው የሚቀረን ስለዚህ ምን እናደርጋለን እዚህ ጋር ዲያሜትር ተተቶናል ራዲየሱን ማግኘት እንችላለን ራዲየስ is equals to 0.5 ሚሊሜትር ነው ምክንያቱም ራዲየስ የዲያሜትር ሃፍ ስለሆነ ወይም ደግሞ ግማሽ ስለሆነ ማለት ነው ስትረስ ስትሬን ፎርሙላችን እንዴት ነበር ስትረስ is equals to youngs modulus times ስትሬን ነው የሚሆነው አይደለም ስለዚህ ስትረስ ደግሞ ምንድነው force over men area is equals to youngs modulus times strains change in l ወይም ደግሞ የተጨመረበት length over men original length ይሆናል ስለዚህ እቺን ነው የምንፈልገው አይደለ እቺን የምንፈልገው ከሆነ እኚን ወደ ግራ ነው ሰዳቸው ይሄንን ወደዚህ ነው ሰደው ይሄንን ደግሞ ወደዚህ እናምጣው f times l original over a times y is equals to how much change in l ይሆናል እስኪ ያሉንን ፎርስ አለን ይሄው ፎርስ እዚህ ጋር ያሰላነው 39.2 ኦሪጅናል ሌንግዝ ተሰጥቶናል ይሄውና 4 ሜትር ኤሪያ የለንም ኤሪያን ከምን ማግኘት እንችላለን ግን ኤሪያ is equals to ዲያሜትሩ ተሰጥቶናል ራዲየሱ ማግኘት እንችላለን ስለዚህ ፓይ r ስኩዌር አይደለ የሰርክል ኤሪያ ምንድነው ፓይ ራዲየስ ታይምስ ራዲየስ which is radius square ነው ስለዚህ pi times r square ስንት ነው 0.5 times 10 raised to negative 3 ወደ ሜትር ስንቀይረው ሚሊሜትሩን ወደ ሜትር ለመቀየር 10 raised to negative 3 ወይም ደግሞ በአንድ ሺ አካፈለዋለሁ ሜትር ስኩዌር ሰጠናል ስለዚህ እሱን እዚህ ጋር እንተካለን ዋይም አለን ምንድነው youngs modulus ነው ስለዚህ change in l is equals to ፎርሳችን ስንት ነው 39.2 times l original length-አችን 4 ሜትር over area-ችንስ pi into 0.5 times 10 raised to negative 3 square times youngs modulus-አችንስ 13.78 times 10 raised to 10 ይሆናል change in l ወይም ደግሞ የጨመረው ቁመት 39.2 ሲባዛ በ4 ሲካፈል ለ pi times 0.5 10 raised to negative 3 square times 13.78 times 10 raised to 10 ይሄንን አሁን ካልኩሌተራችሁ ውስጥ ታስገቡት ስንት ታገኛላችሁ የላኛው ሲባዛ 14.49 times 10 raised to negative 4 ታገኛላችሁ ሜትር ማለት ነው ምክንያቱም ሁሉም እዚህ ጋር በሜትር ነው ይሄ ኒውተን ፐር ሜትር ስኩዌር ነው ይሄን በመድነው በሜትር ስኩዌር ነው ስለዚህ እዚህ ጋር ሜትር ስኩዌር በሜትር ስኩዌር ተጻፈና ሜትር ነው የምትቀራን ስለዚህ አባስተን ያካፈልነው ውጤት በሜትር ነው የተሰጠን ማለት ነው ወይም ደግሞ ያገኘነው ሜትር ለሜትር ስለጠፋ በሜትር ነው ስለዚህ አሁን ይሄንን በሜትር ስላገኘን በሚሊሜትር ደግሞ ብናረጋት ምን ትሆናለች 14.49 ታይም 10 raised to negative 4 ማለት ሲካፈል 10000 ነው ስለዚህ ሺን በሺ ብናጣፋ ምን ይሆናል 10 raised to negative 1 ሜትር ይሆናል ወይም ደግሞ 1 ሜትር is equals to 1000 ሜትር ብንል እዚህ ጋር ምን ያረጋዋል ሲባዛ በ10 raised to 3 ያረጋዋል በ3 1 ትቀራለች ማለት ነው ስለዚህ 14.49 times 10 raised to negative 1 ሚሊሜትር እናገኛለን ስለዚህ እቺን ኔጌቲቭ 1 ለማምጣት ወደ ምን እንወስዳለን ወደ ግራ 1 ፖይንት ማሸሽ እንችላለን 1.449 ሚሊሜትር ትሆናለች ይሄን ስናጠጋጋ 1.45 ሚሊሜትር ማግኘት እንችላለን ስለዚህ ይሄ ፎርስ ይሄ ማስ 4 ይሆነው ወይም ደግሞ በወይቱድ ስንሰራው 39.2 የመጣልን ፎርስ ስትረች የሚያደርገው ምን ያህል ነው 1.45 ሚሊሜትር ነው ማለት ነው change in length-ዙ እሺ ተማሪዎች ሰባተኛ ወይም ደግሞ የመጨረሻው ጥያቄያችን የሚሆነው two wires are made of the same metal ይለናል ሁለት ዋየሮች በምን እንደተሰሩት በአንድ አይነት ሜታል ነው ይሄ ምን ያስታውሰናል same metalዎች ምን አላቸው youngs modulus-አቸው the same ነው ወይም ደግሞ youngs modulus constant-አቸው stress strain constant-ቱ ስንት ነው the same ነው ይለናል the length of the first wire is half that of the second the first wire የመጀመሪያው wire እርዝመቱ የሁለተኛውን half ነው ይለናል ምን ማለት ነው length of one is equals to half of length of two half ነው የዚህን half ነው የl2ን ስለዚህ ምን ይሆናል 2l1 is equals to l2 ይሆናል and its diameter is double that of the second wire diameteru ደግሞ double ነው ይለናል ዲያሜትሩ ደብል ነው ማለት ምን ማለት ነው? ዲያሜትሩ ፋን ይሄ ዲያሜትር ደብሉ ነው ወይም እጥፉ ነው ለዲቱ። ስለዚህ ሁለተኛ ምትስተናል ዲዋን is equals to 2d2 ይለናል። ዲዋን ደብል ነው ማለት ዲቱ ሁለት ጊዜ ታጥፎ ነው ዲዋንን የሚሰጠን። ስለዚህ
دي 2 ሁለት ጊዜ ሲባዛ ምን ይሰጣናል ዲ 1 ለዛ ነው ዲ 1 is equals to 2 ዲ 2 ያልኩት if equal loads are applied on both wires ሁለቱም ዋየሮች ላይ ምን ተደረገ equal force apply ተደረገ equal force ማለት ምን ማለት ነው f1 is equals to f2 f1ም ላይ f2ም ላይ apply የተደረገው force ምን እንደሆነ the same ነው find the ratio of increase in their lengths ይለናል ምን ማለት ነው ratio ማለት አንዱ ቁጥር ለአንዱ ቁጥር ሲካፈል ነው አይደል change in l1 over change in l2 ስንት ነው የሁለቱ ratio ስለዚህ ምንድነው እናደርገው መጀመሪያ እንተካካስቲ መጀመሪያ stress 1 is equals to y1 strain 1 ይሆናል and stress 2 is equals to y2 strain 2 ይመጣል ነገር ግን y2 እና y1 እዚህ ጋር ምን ብለናል the same metal ስላለን y1 is equals to y2 ብለናል ምክንያቱም አንድ አይነት metal ሲሆኑ አንድ አይነት ያንግስ ሞዱለስ ስለሚኖራቸው ማለት ነው ስለዚህ እዚህ ጋር y1 is equals to strain ወደዚህ ስትመጣ ምን ይሆናል stress 1 over min strain 1 ይመጣል ይሄኛውስ y2 is equals to stress 2 strain ወደዚህ ስትመጣ strain 2 ይሰጠናል ስለዚህ y1 እና y2 ኤክስፕረስ አደረገን ነገር ግን y1 እና y2 ምንድናቸው ኢኳል ናቸው ስለዚህ ምን እናደርጋለን stress 1 over strain 1 is equals to stress 2 over strain 2 እናረጋለን እሺ stress 1 ማለት ነው stress 1 ማለት f1 over area 1 ማለት ነው አይደለ እሱን እስቲ እዚህ ውስጥ እንተካው እንዴት ይሆናል f1 over area 1 times strain 1 is equals to stress 2 ላይ ደግሞ f2 over area 2 ልተካ f2 over area 2 times strain sent 2 ይሰጠናል ስለዚህ አሁን ከዚህ ቀጥሎ ደግሞ እቺን ፎርሙላ ነው ምን ይዘው f1 over area 1 strain 1 is equals to f2 over area 2 strain min 2 ነገር ግን f1 እና f2 ምንድናቸው ኢኳል ናቸው እዚህ ጋር ምንድነናል ኢኳል ፎርስ አፕላይድ ቢደረግባቸው ብለናል ስለዚህ ሁለቱ ዘሴም ስለሆኑ ምን እናረጋለን እቺን ወደዚህ ብንወስዳት f1 times area 2 s2 is equals to f2 times area 1 s1 ይመጣል ስለዚህ ኢኳል ስለሆኑ ይሄንን በዚህ እናጣፋለን ስለዚህ area 2 strain 2 is equals to area 1 strain 1 ይመጣል ስለዚህ አሁን ኤሪያዎቹን ደግሞ እንዴት እንደሚመጡ ለማየት እንሞክር እዚህ ጋር ምን ተብለናል diameter 1 is equals to 2 times diameter of 2 ብለናል ከነዚህ ተነስተን ከዲያሜትሩ ተነስተን ኤሪያችንን መፈለግ እንችላለን ምክንያቱም እዚህ ጋር area 2 እና area 1 ስላለን ማለት ነው d1 is equals to 2d2 ከተባለ radius 1 is equals to 2 times radius 2 ይሆናል አይደል ስለዚህ ከራዲየሶቹ ኤሪያውን እንፈልግ ኤሪያ 1 is equals to ምንድነው pi radius 1 square ይመጣል radius 1 ደግሞ ምንድነው pi into radius 2 times 2 square ነው አይደል ስለዚህ pi into radius 2 square times 2 times 2 4 which is equals to 4 pi r2 square ይመጣል ኤሪያቱስ ኤሪያቱ እንዴት ነው የሚሆነው pi r2 square ነው የሚሆነው አይደል ምክንያቱም ዲያሜትሩ ሰጠን የሰርክል ነው አይደል ሰርክል ደግሞ ኤሪያው ምንድነው ፓይ አር ስኩዌር ነው መጀመሪያ ፓይ አር አን ስኩዌር አረኩኝ ግን እቺ አር 1 ምንድነች 2 አር 2 ነች ስለዚህ እሱን ስተካ 4 ፓይ አር 2 ስኩዌር መጣልኝ ኤሪያቱ ደግሞ ፓይ አር 2 ስኩዌር ነው የሚመጣው ስለዚህ እሱን እዚህ ውስጥ መተካት እንችላለን እንዴት ነው የሚሆነው እሱ ኤሪያቱአችን ስንት ነው ፓይ አር 2 ስኩዌር ታይምስ s2 is equals to ኤሪያዋናችንስ 4 ፓይ አር 2 ስኩዌር ታይምስ what s1 ይመጣል ስለዚህ እቺን እስቲ ወደዚህ ልውሰዳት እቺን ደግሞ ወደዚህ ላምጣት pi r2 square over 4 pi r2 square is equals to s1 over s2 ይሆናል ይሄ ስንት ይመጣል pi r square በpi r2 square ይጠፋል ስንት ይሆናል 1 over 4 ይሆናል ስለዚህ 1 over 4 is equals to s1 over s2 አሁን ደግሞ strain ምንድነው strain ማለት strain 1 ማለት change in l1 over l1 ነው strain 2 ማለት ደግሞ change in l2 over l2 ማለት ነው ስለዚህ ምን ይሆናል ይሄ equal to s1 አችን ስንት ነው change in l1 over l1 over change in l2 over min l2 አሁን ይሄ ምን አይነት ፈንክሽን ነው a ሲካፈል ለ b ሲካፈል c ሲካፈል ለ d
ምንድን ነበር የሚሆነው? a over b times d over c ወይም ደግሞ እቺን ገልብጠን ማባዛት ነው አይደለም? ስለዚህ ምን ይሆናል? change in l1 over l1 እቺን ገልብጠናት times l2 over change in l2 ይሰጠናል። ይሄ ማለት አሁን ወደ ምን ፈልጎ እየቀረብን ነው? change in l1 over change in l2 times l2 over l1 ነው አይደለም? እቺን ወደዚህ ወስልኳት እቺን ወደዚህ አመጣዋት። ነገር ግን በሌንግዝ ደግሞ የተሰጠን ነገር አለ። ምን ተሰጠን? 2 times length of 1 እዚህ ጋር የተሰጠን equals to l2 ተሰጥቶናል። እሱን አሁን መተካት እንችላለን። በl2 ቦታ ምን ተካት እንችላለን? 2 times l1ን መተካት እንችላለን። is equals to change in l1 over change in l2 times l2 ስንት ነው? 2 times l1 over l1 ይመጣል። l1 በl1 ይጠፋል። ስለዚህ እዚህ ጋር ያለችን 1 over 4 is equals to ምን ሆነ? 2 times change in l1 over change in l2 ፍላጋችን ምንድነው? እቺም ነው የምንፈልገው። the ratio of increase in their lengths ነው የሚለን። የጨመሩት ሌንግዝ ሬሾአቸው ይሄ ነው change in l1 over change in l2። እቺን 2 ምን እናርጋት? ወደዚህ ነው ሰዳት። ስለዚህ change in l1 over change in l2 is equals to 1 over 4 4 times 2 ይሆናል which equals to 1 over 8 ይሆናል። ስለዚህ መጀመሪያ ጥያቄውን አንደርስታንድ ማድረግ፣ ከዛ በኋላ አንደርስታንድ ካደረግን በኋላ እኚህን ሪሌሽኖች አንደርስታንድ ካደረግን በኋላ ስትረስ ስትሬን ፎርሙላውን በመክተት ሶልቭ ማድረግ እንችላለን ማለት ነው። እሺ ተማሪዎች ለዛሬ ያዝንላችሁ ይሄው ነው። ቴክስት ቡካችሁ ላይ ያሉትን 7 ጥያቄዎች ለመስራት ሞክረናል። ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልን። ቻው።